ሀይ፣ ሰላም ሰላም፣ እንዴት ናችሁ? ዛሬ አንድ ነገር ላሳያችሁ ፈልጌ ነው። ሶ ማይክሮሶፍት ወርድ፣ ኤክሴል፣ ወርድ ሞር፣ ፓወርፖይንትም ወርድ ሊሆን ይችላል። ለዴሊ ሩቲናችን ውስጥ እንጠቀማለን፣ ግን ሞስትሊ ስፔሻሊ ኦፊስ ውስጥ ዩፒኤስ ወይም አንኢንተራፕትድ ፓወር ሳፕላይ የሌላቸው ኮምፒውተሮች ስራዎቻችን ኦልሞስት ዜሮ ያደርጋሉ፣ ወይም ዋንስ ፓወር በሚሄድበት ጊዜ ማለት ነው። ሶ ፓወር በሚሄዱበት ጊዜ አትሊስት የሰራናቸው ነገሮች ሙሉ በሙሉ ፕሮቴክት ባይደረጉም ኦልሞስት 98% ሴቭ ለማድረግ ወይም ኮምፒውተሮቻችን ላይ ስቶር ለማድረግ ወይም ሴቭ ለማድረግ ሲስተሞቻችንን ወይም የምንጠቀማቸውን ነገሮችን አውቶ ሴቭ ወይም አውቶማቲክ ሴቭ ሴቲንግ ላይ ማስቀመጥ ግዴታ ይሆናል ማለት ነው። ሶ ዛሬ ላሳያችሁ የፈለኩት ነገር እሱን ነው። ሶ ምንድን ነው እኛ ከሰራን ወይም ከጻፍን በኋላ የምንፈልገውን ነገር ኮምፒውተሮቻችን ላይ ዳይሬክትሊ ፋይል ውስጥ ሄደን ሴቭ እንላለን። ሴቭ ማለት ጀስት ዶክመንቶቻችንን ኦልሬዲ ፋይል ክሬት ካረግ በኋላ ወይም ፋይል ኔም ክሬት ካረግን በኋላ ሴቭ ብለን የምናስቀምጠው ነው። ሴቫስ ማለት ያው እንደምታውቁት ላይክ አዲስ ፋይል ወይም ፋይል ኔም ክሬት አድርገን ዶክመንቶቻችንን ወይም ፋይሎቻችንን ለማስቀመጥ ስንፈልግ ሴቫስ ውስጥ እንገባለን ማለት ነው። ሶ ሴቭ ኦልሬዲ የተጀመረ ፋይል ነው። ግን የዛሬ የኔ መልእክት ምንድን ነው? ኦልሬዲ ፋይል ኔም ክሬት የተደረገ ዶክመንት መስራት ጀምረናል ወይም መጻፍ ጀምረናል። ግን ያን የጀመርነውን ነገር እየሰራን እያለን ፓወር ወይም መብራት በአንድ ጊዜ በሚሄድበት ጊዜ ኮምፒውተሮቻችን ዳይሬክት ከሆነ ስፔሻሊ ዴስክቶፕ ኦፊስ በፕሬዝ ላይ የምንጠቀም ከሆነ ፓወር ወይም በሚሄድበት ጊዜ ወይም መብራት በሚቋረጥበት ጊዜ አብሮ የሰራናቸው ነገሮች ረስተን ለምሳሌ ሴቭ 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 እያደረግ ነው ካልሰራን ወይም ማንዘራ ከሆን ቀጥታ ይሄድብናል። ሶ ለዚህ ምንድን ነው የምናደርገው? ይችኛዋን ሲሪየስ ኦፍ ስቴፕን ተከታተሉኝ። አይ ቲንክ አሪፍ ናት ብዬ አስባለሁ። አብዛኞቹ ፕራይመሪ ወይም ኔቲቭ ዩዘርስ ናቸው። አይ ቲንክ ሁሉም ሰው ያውቃል፣ ግን ኔቲቭ ወይም ጀማሪ ጸሐፊዎች ወይም ኦፊስ ላይ የሚሰሩ ሰዎች ብዙን ጊዜ በዚህ ሲያማርሩ አያለውኝ። እና ሰው ምንድን ነው ቀጥታ እዚህ ቺሪ ቫኗ ላይ አናቷ ላይ ሄዳችሁ ካስተማይዝ ኪዩብ አክሰስ ቱልባር ምትላለች። ሶ ካስተማይዝ ኪዩብ አክሰስ ቱልባር ውስጥ ብዙ ኦፕሽኖች አሉ። ኒው አለ፣ ኦፕን አለ፣ ሴቭ አለ፣ ኢሜል አለ፣ ኪዩብ ፖይንት ምል አለ። ሶ እነኚህ ኦፕሽኖችን በሙሉ ታልፉና እዚህ ጋር ሞር ኮማንድስ ምላለ። ምክንያቱም አሁን እኛ የምንፈልገው ነገር በዚህኛው አክሰስ ቱልባር ውስጥ ስለተገኘ የተጨማሪ ኮማንድ እንፈልጋለን። ሰው ተጨማሪ ኮማንድ ላይ ራይት ክሊክ በምናደርግበት ጊዜ እዚህ ጋር ጀነራል ዲስፕሌይ፣ ፕሮፊንግ፣ ሴቭ ላንጉዌጅ እና የተለያዩ ሴቲንግ ኦፕሽኖች እዚህ ጋር አሉ። ሰው የምትፈልጉትን ነገር እዚህ ጋር አውቶማቲክ ወይም አውቶ ሞዱስ በማስቀመጥ መጠቀም ትችላላችሁ። ግን የአሁኑ ሪሳችን ኦልሬዲ ሴቭ ውስጥ ነው። ሰው ሴቭ የምትለው ውስጥ እዚችኛው ላይ ክሊክ እናደርጋለን። ሶ ክሊክ በምናደርግበት ጊዜ ሴቭ ፋይልስ ኢን ዘ ዶክመንት፣ ለምሳሌ ይሄ ፋይሎቻችሁን ሴቭ የምታደርጉበት ቦታ ይሆናል ማለት ነው። ሶ ፋይሎቻችሁን በምን መልኩ ነው ሴቭ ማድረግ የምትፈልጉ? ኦልሬዲ ወርድ ዶክመንት ስለሆነ በወርድ ዶክመንት ያስቀምጥላቸዋል። ሶ በምትወርዱበት ጊዜ እችኛዋ ፓርት በጣም ኢምፖርታንት ናት ማለት ነው። ሶ እንግዲህ እችኛዋን ቦክስ ታርሙታላችሁ። ጀስት ራይት ክሊክ በምታደርጉበት ጊዜ እዚች ላይ ባዶ ከነበረችበት እርማት ታዩታላችሁ። እዚች ቦታ ላይ ሰው ቀጥታ በሷ ፋረ ልትሄዱ እና ሚኒት አለች። ይችኛዋ ሚኒት የምንጽፋቸውን ነገሮችን በአስር ሴከንድ ውስጥ፣ በአምስት ሴከንድ ውስጥ፣ በሶስት ሴከንድ ውስጥ፣ በሁለት ሴከንድ ውስጥ፣ በአንድ ሴከንድ ውስጥ ወይም በአንድ ሚኒት፣ በአስር ሚኒት፣ በዛ ኢንተርቫል የምንጽፋቸውን ነገሮችን ሴቭ እንድናደርግ አውቶማቲካሊ የምናዝበት ወይ ነው። ሶ አሁን 10 ሴከንድ ማለት ላይክ ጽፈን ከጨረስን በኋላ ኢሚዲየትሊ ሴቭ አያደርግልንም። እስከ 10 ደቂቃ ወይም አይፍን እስከ 10 ሚኒት ጠብቆ ነው ሴቭ የሚያደርግልን። ሶ ታማ ዳውን እናደርጋለን። ይችኛዋን ዳውን
ከርሰሯን በመጫን ጀስት አሁን 10 ነበር። ከዛ እቺኛውን ስንጫን 9 8 7 6 5 እያረጋችሁ እስከ መጨረሻው አንድ ላይ ታመጡታላችሁ። ምክንያቱም እያንዳንዷን ነገር ፉል ስቶፕ በምታስቀምጡበት ጊዜ፣ ኤክስክላሜሽን ማርክ በምታስቀምጡበት ጊዜ፣ ኤኒ ወርድ ሴንተንስ በምትሰሩበት ጊዜ ከአንድ ሚኒት በኋላ አውቶማቲካሊ ዶክመንቶቻችሁን ሴቭ እንዲያደርግላችሁ አይደለ ፐርፐዙ። ሶ ለዚህ ፐርፐዝ ምንድነው የምታደርጉት? እችኛ እንዲ ካረጋችሁ በኋላ ቀጥታ ትመጡና እዚች ላይ ከታች ካንስል ኦኬ የምትላለ ሶ ኦኬ ላይ ራይት ክሊክ ብላችሁ ቀጥታ ትወጣላችሁ። ከዛ በኋላ የትኛውንም አይነት ዶክመንት ኮምፒውተሮቻችሁ ላይ እንደሰጣችሁ ልክ ሲጨርሱ አሳያችሁ። 10 ሰከንድ ለምን አንድ ሚኒት ሲሞላ ቀጥታ ምን ያደርጋል ማለት ነው? ራሱ ራሱ አውቶ ሴቭ ያደርግላችኋል ማለት ነው። አሁን እንግዲህ ኦልሬዲ የኔ አሁን ለማሳየት ብዬ ነው እንደዚህ ያደረኩት። ሶ ይሄኛው ኦልሬዲ ሴቭ ይሆናል ማለት ነው። ይሄን አሁን ስለማልፈልግ አጠፋዋለሁ። ሶ በዚህ ወይ የምትሰሩትን ነገር ሴቭ ሳታደርጉ ከሚጠፋበት ሚንስ ፕሮቴክት ማድረግ ትችላላችሁ ማለት ነው። አይ ቲንክ ከወደዳችሁ እንደዚህ አይነት ነገሮችን እኔ በአማርኛም በእንግሊዝኛም ዩቱብ ቻናሌ ላይ ፖስታለሁኝ። ከወደዳችሁ ቻናሌን ላይክ፣ ሰብስክራይብ እና ሼር ማድረግ እንዳትረሱ። ቴንኪዩ አመሰግናለሁ።